ሁኔታዎች ከመሰረተ ልማት እና ከሌሎች አኳያ በ10 አመት ቅድ ውስጥ የግል ሴክተሩ ምን አይነት ሚና ይኖረዋል የሚለውን ነው ያየነው። በተደረገው ጥናት መሰረትም የመንግስት የ10 አመቱ መሪ ልማት እቅድ ከዚህ ቀደም ተግባራዊ ከተደረጉ አንደኛውና ሁለተኛው የእድገትና ትራንስፎርሜሽን እቅዶች የተሻለና ቢያንስ በቅድና በመርህ ደረጃ የልማቱ ዋነኛ ተዋናይ እንዲሆን የግሉን ዘርፍ ያደረገ ስለመሆኑ ያመላከተ ነበር። እንግዲህ በይዘት ደረጃ ጥናቱ እንደሚያመላክተው ያጠናልና ካለ የኢትዮጵያ ኢኮኖሚክ አሶሲሽን የሚባለው ተቋም ነው። የዛ ጥናት እንደሚያመላክተው ካለፉት የተወሰነ የተሻሉ ነገሮች አሉ። በአንጻራዊ የተሻለ ነገር አለው የሚል በጥናቱ ላይ የተመላከቱ ነገሮች አሉ። ለምሳሌ ኢንቨስትመንቱ በቁጥር ተገልጾ 65% ኢንቨስትመንት ከግሉ ዘርፍ ይመጣል። ወደ 80% 78.2% የገንዘብ አቅርቦቱ ለግሉ ዘርፍ ይሆናል። የግሉ ዘርፍ በተለይ በኢንዱስትሪ ሴክተር ማንፋክቸሪንግ የተሻለ ለማድረግ ይሰራል። ለዛም አሁን ካለበት 6.7 ወደ 17.2% እናሳድጋለን የሚሉ ሌላም የትኩረት አቅጣጫው በሀገሪው ላይ በሀገሪው ንግድና ኢንቨስትመንት ላይ ያተኮረ እንደሚሆን የሀገሪው ኢንዱስትሪ የማሳደግ አሰራር እንደሚኖር የተቀመጠ ነገር አለ። እነኚህ አመላካችና ትንሽ ካለፈውም ዘርዘር ያሉ የሚመስሉ ነገሮች አሉ። በሰነድ ደረጃ እንደ ጥንካሬ ይሄ ታይቷልና ጥናቱ እነኚህን አውጥቷል። ይባል ግን የራሱ የሆነ ክፍተት ወይም ደካማ ጎን የለውም ማለት እንዳልሆነ ልብ ሊባል ይገባል። በተለይ መሪ ልማት እቅዱ ከግሉ ዘርፍ አንጻር ሲገመገም ማለት ነው። ችግሮቹንም በተመሳሳይ የለያቸው ችግሮች አሉ። ለምሳሌ የመሬት አቅርቦት ምንና በምን ይዘት ውስጥ ሊሆን እንደሚገባ አንድን ቢዝነስ ስናስብ ቢዝነስ መሬት ላይ የሚሰራ ነገር ነው። በእርግጥ ወደ ላይ የሚለም ማለት አይደለም፣ ግን ዋናው ትልቁ ለምርት እና ለአገልግሎት አቅርቦት መሬት መሰረታዊ ነገር ነው። የሱ በምን መንገድ መሆን አለበት የሚለውን በግልጽ የተቀመጠ አይደለም። አንዱ ለማምረት መሰረታዊ ነገሮች ናቸው ከሚባለው ውስጥ የሆነው በግልጽ አለመቀመጡ አንዱ እንደ ችግር የታየ ነጥብ ነው። ሌሎችም ዝርዝር ያሉ የተመላከቱ ነገሮች አሉ። ፖሊሲው ወይም ይሄ እቅድ በምን ሁኔታ ይፈጸማል የሚለውንም የግሉ ዘርፉ በምን ሁኔታ ተሳታፊ ሊሆን ይችላል፣ ፓርቲስፔት ሊያደርግ ይችላል የሚለውንም በግልጽ ያስቀመጠ እንዳልሆነ በዛ ጥናት ላይ የተመላከቱ እንደ ችግር የተመላከቱ ጉዳዮች ናቸው። ከዚህ በዘለለ መሪ የልማት እቅዱ በዶክመንት ደረጃ ሌሎች ክፍተቶች ይነሱበታል። ሌላኛው እንግዲህ የሰላምና የደህንነት እጦት ለፕራይቬት ሴክተሩ ጋራንቲ የሰጠበት ሁኔታ የለም። እንደ አጠቃላይ ዶክመንቱ በዶክመንት ደረጃ ጥሩ ቢሆንም የሰላምና የደህንነት እንዴት አድሬስ እንደሚያደርግ ሪስክን አሄድ ኦፍ ታይም ፕሬዲክት አድርጎ ያንን እንዴት ሚቲጌት እንደሚያደርግ ወይም ፕሬቨንት እንደሚያደርግ እንዴት እንደሚከላከል ወይም ተጽዕኖውን እንዴት እንደሚቀንስ አቅጣጫ አለማስቀመጡ፣ ሁለተኛው ሙስናና የመልካም አስተዳደር ክፍተቶችን ያወገዘ ቢሆንም እንኳን እንዴት አድሬስ እንደሚያደርግ ስትራቴጂካሊ ቀደም ሲል ከነበረው ፌሌሪቲ ተምሮ አክቹዋሊ ኢን ፕራክቲስ ኢን ሪል ሴንስ ደግሞ ኢን ሪል ፕራክቲስ መሬት ላይ አውደን ስናይ ደግሞ ያልተፈታ ችግር መሆኑ የዶክመንቱ ክፍተት ነው። ስለዚህ ሙስና የሰራ አካል ቀደም ሲል ከነበረው ሌሰን ተወስዶ በዚህ መልኩ መፍትሄ ያገኛል ብሎ ያልተቀመጠበት ሁኔታ፣ ሌሎች የመሰረተ ልማት ችግሮች የጥራትና ፍትሐዊነት መሰረተ ልማት መሰረታዊ ችግር ነው። የሌሎች ሀገራት የኢኮኖሚ እድገት ሲታይ የግሉ ዘርፍ ያንበስ ድርሻ ይዛል። ሆኖም በ10 ዓመቱ የመንግስት መሪ ልማት እቅድ ሲወደድ የግሉ ዘርፍ በበቂና በሚጠበቀው ደረጃ የተካተተ እንዳልነበረም ተነስቷል። እንደ ኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት እንደ ምክር ቤት ጠንካራ ተሳትፎ ነበረን ብለን ማለት አንችልም። በተናጠል እየተጠሩ የተሳተፉ ተቋማትም ማህበራትም እንደነበሩ እናውቃለን። ግን የተሻለ ነው ብለን የምናስበው ሌላ አሰራር አለ። እኛም በአዋጅ የተቋቋመ ተቋም ነው። ፕራይቬት ሴክተሩን ወይም የግሉ ዘርፍ እንዲወክል የተደራጀ ተቋም ነው። የግሉ ዘርፍ እንዲወክል ከተደራጀ ደግሞ የግሉ ዘርፍ አስተባብሮ በራሱ ምን ፕላን ነው መሆን ያለበት፣ ምን የፕላኑ ይዘት የእቅዱ ይዘት ምን መሆን አለበት የሚለውን እንዲያቀርብ በተደራጀ ሁኔታ መጠየቅ፣ በተደራጀ ሁኔታ ግብዓት እንዲሰጥ ማድረግ ውይይቱ ነው።